ሰላም ጤና ይስጥልኝ ውድ የማኪቴክ የዩቲዩብ ፔጅ ተከታታዮች እንደምን አላችሁ? በዛሬ ቪዲዮ ይዤላችሁ የቀረብኩት የተለያዩ ቋንቋዎችን ወደ ተለያዩ ቋንቋዎች ትራንስሌት ወይም ደግሞ መተርጎም የሚያስችለውን ጉግል ትራንስሌትን እንዴት አድርገን መጠቀም እንደምንችል ነው። ተከታተሉኝ ዘንድ በአክብሮት ጋብዛለሁ። በመጀመሪያ ደረጃ የተለያዩ ፒሲዎቻችሁ ላይ የተለያዩ ብራውዘሮች ይኖራሉ። ፋየርፎክስ ሊሆን ይችላል፣ ማይክሮሶፍት ኤጅ ሊሆን ይችላል፣ ወይም ደግሞ ጉግል ክሮም ሊሆን ይችላል። ይሄንን ብራውዘር እንከፍታለን። እኔ ጋር የምጠቀመው ጉግል ክሮምን ነው። ክሮምን ከፍታለሁ። ክሮምን ከከፈትኩኝ በኋላ ዲስክሪፕሽን ቦክስ ላይ ከታች ማስቀምጥላችሁ ይሄንን translate.google.com የሚለውን አድሬስ ታስገባላችሁ። ይሄንን ክሊክ በምታደርጉበት ሰዓት ላይ ወይም ደግሞ ይሄንን ጽፋችሁ ኢንተር በምትሉበት ሰዓት ላይ ይሄ ኢንተርፌስ ይመጣል። እዚህ ጋር እንደምትመለከቱት ሁለት ቦክሶች አሉ። ይሄኛው ኦሪጂናል ቋንቋው ነው። እኛ ኮንቨርት ልናደርግ የምንፈልገው ቋንቋ እዚህ ጋር ደግሞ የተተረጎመው ቋንቋ እዚህ ጋር ይቀመጥልናል። እዚህ ጋር እንደምትመለከቱት የተለያዩ አይነት ቋንቋዎች አሉ። ከአማሪክ፣ ከአረቢ፣ ከአርማኒያን እያለ ይሄንን ሁሉ ቋንቋዎች ትራንስሌት ማድረግ ይችላል። እዚህ ጋር ከላይ የምትመለከቷቸው ቴክስት እና ዶክመንት የምንለው አለ። ቴክስት የምንለው እዚህ ጋር ጽፈን እዚህ ጋር ትራንስሌት ያደርግልናል። ዶክመንት የምንለው ደግሞ የተለያዩ ዶክመንቶች ሊኖሩ ይችላሉ። የተለያዩ ቋንቋዎችን ያዙ። እነዛን አምጥተን እዚህ ላይ በማስገባት እዚህ ጋር የምትመለከቷቸው የፋይል ታይፖች ይኖራሉ። ዶክ ኤክስ፣ ኦዲኤፍ፣ ፒዲኤፍ፣ ፒፒቲ እነዚህን ፎርማቶች በማስገባት ኮንቨርት ማድረግ እንችላለን። እዚህ ጋር የመጀመሪያውን ቴክስትን እንየው። ቴክስት ላይ ገብተን እዚህ ጋር ዲቴክት ላንጉጅ ካልነው የትኛውን ቋንቋ ልንጽፍ እንችላለን። ዲቴክት አድርጎ ያስቀምጥልናል። ለምሳሌ እዚህ ጋር ዲቴክት ላንጉጅ ብዬ this is MakiTech technology YouTube channel ይሄንን ጽፌ እዚህ ጋር ትራንስሌት ላይ በመተመለከቱት ሰዓት ላይ አማሪክ ይላል። ወደ አማሪክ ኮንቨርት ያደረገልኝ ነው። ይህ እንግሊዘኛ ቋንቋ ነው። የዚህኛው እንግሊዘኛ ቋንቋ ይህ የማኪቴክ ቴክኖሎጂ ዩቲዩብ ቻናል ነው የሚል ይመጣል ማለት ነው። እዚህ ጋር እንግሊዘኛው መስማት ይችላልው። አማርኛው ላይ ብዙ ጊዜ የናሬሽን ትራንስሌት ስለሌለው እዚህ ጋር እቺ እንዳለች ትሆንና ለምሳሌ ወደ አረብኛ እናርገው። አረብኛ አድርገ ነው። አረብኛ ላይ ይሄንን ያመጣልኛል። هذه هي قناة يوتيوب ماكيتش تكنولوجي እዚህ ጋር እንደምትመለከቱት አረብኛው በትክክል ኮንቨርት አድርጎታል ወደ ሩሲያ፣ ወደ አይሪሽ ላይ አድርጌ ይሄው እዚህ ጋር አይሪሽም ሊሰን ማድረግ አይቻልም። ቋንቋው ላይ ያሉ ቋንቋውን መስማት የሚችሉ ሰዎች እዚህ ጋር ኮንትሪቢዩት አላደረጉ። Это канал YouTube технологии MakiTech እዚህ ጋር ያሉትን ነገሮች በጽሁፍ የጻፍናቸውን ነገሮች እዚህ ጋር ማግኘት ይችላል። ለምሳሌ እዚህ ጋር ለምን አማርኛ እንጠቀምም? አማርኛን ለመጠቀም የሆነ ተመለከተና ለምሳሌ fanabc.com ላይ እንሄድና fanabc ላይ ያሉ ዜናዎች ለምሳሌ እቺኛዋ ሰዎች በተሳሳተ መልኩ ከሚረዷቸው ግለሰቦች ይላል። እዚህ ጋር እቺኛዋን ነው ሰዳት ምክር ቤቱ የደቡብ ምዕራብ ምናምን የምትለዋን እቺን ኮፒ አድርገን እዚህ ጋር አምጥተን ትራንስሌት ላይ ዲቴክት እንዲያደርግ አድርገናል። ፔስት እንላታለን። እቺኛዋን ምን አደረገ? አማርኛ መሆኑን ዲቴክት አድርጎታል። ከዛ ወደ ማን የቀየረው? ወደ ሩሲያን ቀይሮታል። ሩሲያ አለ። Ожидается, что Совет одобрит референдум на юго-западе Эфиопии 30 октября 2021 года ወደ እንግሊዘኛውን ቀይሮና እንግሊሽ እዚህ ጋር ሰርች ማድረግ ይችላል። ቋንቋውን እንግሊሽ እዚህ ጋር አለኝ። እቺን አስቀመጥኩኝ። ወደ እንግሊዘኛው ይሄንን ቀየረው። The council is expected to approve the referendum in southwestern Ethiopia October 30th 2021 ይሄንን እዚህ ጋር ከሞላን በኋላ እንደዚህ አይነት ኮንቨርት ያደርግልናል። ይሄንን የምንፈልግበት ቦታ ላይ ኮፒ ፔስት አድርገን መጠቀም እንችላለን። ይሄንን ቫይስ ቨርሳል መጠቀም እንችላለን። እዚች ጋር እንደዚህ ሳደርገው እንግሊዘኛ ያደርገዋል። እንግሊዘኛውን ወደ አማርኛ ደግሞ በዚህ ይቀይረዋል ማለት ነው። ኦኬ ሌላው እዚህ ጋር የምትመለከቱት ዶክመንት ነው። ዶክመንትም እዚህ ጋር የተሰጧቸውን ታይፖች በማለት በማስገባት
ከኮምፒውተራችሁ ላይ ብራውዝ አድርጋችሁ እዚህ ጋር ኦፕን ትሉታላችሁ ከዛ በኋላ ትራንስሌት የምትለው ኦፕሽን ትመጣላችኋለች እሷን ትራንስሌትን ክሊክ በምታደርጉበት ሰዓት ላይ ትራንስሌት አድርጎ ያሳያችኋል ማለት ነው ሌላው እዚህ ጋር የምትመለከቷቸው 3 በተኖች አሉ እነዚህ 3 በተኖች የመጀመሪያው ሂስትሪ ነው ከዚህ በፊት ኮንቨርት ያደረኳቸው ነገሮች ምንድናቸው የሚሉትን ነገሮች እዚህ ጋር ማየት ይችላል ከእንግሊዘኛ ወደ አማርኛ ነው የተቀየረው ቃል ይሄ ነው ከስር አማርኛው ይሄንን ይመስላል የሚለው ነገር እዚህ ጋር ያሳየኛል ወይም ደግሞ የተለያዩ እንትኖችን እዚህ ጋር በተለያዩ ጊዜ ኮንቨርት ያደረኳቸው ነገሮች ሂስትሪው ላይ ማየት ይችላል ሌላኛው እዚህ ጋር ሴቭድ የምንላቸው ናቸው ሴቭ የተደረጉ አሁን እዚህ ጋር ሁለቱን እቺኛዋን ክሊክ በማደርግበት ሰዓት ላይ ሴቭ ትራንስሌሽን ይሆናል ትርጉሙን ሴቭ ያደርግልኛል ሴቭ አልኩት ከዛ አሁን ይሄንን ሂስትሪውን ከዘጋኝ በኋላ እቺን መጥቼ ክሊክ በማደርግበት ሰዓት ላይ ሴቭድ የተደረገው የመጀመሪያዋ እቺ ትሆናለች ማለት ነው ሌላኛው እዚህ ጋር የምትመለከቱት ኮንትሪቢዩሽን ነው ኮንትሪቢዩሽን ለምንድን ነው የሚያገለግለው ቋንቋችን ላይ የተለያዩ ነገሮችን ለመጨመር ግድፈቶች ካሉ ለማስተካከል ኮንትሪቢዩት ማድረግ እንችላለን ሌሎች ኮፒ ማድረግ እንችላለን ሰጀስት ኤዲቲንጉን ሰጀስት ማድረግ እንችላለን እዚህ ጋር ኤዲት የተደረገው ወይም ደግሞ ሰጀስት የተደረገው በጉግል በሮቦት የተሰራው ልክ አይደለም የምንል ከሆነ ሰጀስሽን ኤዲት ማድረግ እንችላለን እዚህ ጋር ሼር ትራንስሌሽን ትራንስሌት የተደረገውን ወደ ተለያዩ ሰዎች ሼር ማድረግ እንችላለን ይህ ቪዲዮ ይጠቅማል ያስተምራል የምትሉ ከሆነ ለሌሎች ሰዎች እንዲዳረስ ላይክ እና ሼርን ክሊክ አድርጓቸው በተከታታይ ማቀርባቸው ቪዲዮዎች እንዲደርሷችሁ ከታች የምትመለከቷቸው ሰብስክራይብ እና የደውል ምልክቷን በመጫን ሁሌም የዩቲዩብ ቻናሌ ላይ ቪዲዮ በሚለቀቅበት ሰዓት ላይ ይደርሳችኋል የዩቲዩብ ቻናል ቤተሰብ ስለሆናችሁ አመሰግናለሁ መልካም ጊዜ